ሰላም ሰላም ጣፋጮቹ ተወዳጆቹ የኢትዮጵያ ልጆች እንዴት ናችሁልኝ? ደህና ናችሁ ልጆችዬ? እንዴት ነው ጊዜያችሁ? ሳምንታችሁ በጥሩ ሁኔታ አለፈ? ትምህርታችሁንስ በአግባቡ እየተከታተላችሁ ነው? በጣም ጎበዝ ልጆች። ልጆችዬ ለዛሬ አንድ ቆንጆ ስራ ይዤላችሁ ነመጣ ነግራችሁ ነበር አይደል? ጎበዞች። እስኪ ማን ነው የሚያስታውስ እዚህ ጋር ያለውን ነገር አይቶ? በጣም ጎበዞች ሁላችሁ ማስታወስ ትችላችኋል። እንደዚህ የሚያማምሩ ወረቀትን ቆራርጠን በመጠምለል የምንሰራቸውን እንደዚህ የሚያማምሩ አበቦች ለዛሬ እንደምንሰራ ተነጋግረናል አይደል? ታዲያ አዘጋጁ ያልኳችሁንስ ነገሮች አዘጋጃችሁ? በጣም ጎበዞች። እንደዚህ የሚያማምሩትን አበቦች ለመስራት በዋነኛነት ወረቀት ያስፈልገናል። በአካባቢያችሁ የምታገኟቸውን ቀለም ያላቸውንም ይሁን የሌላቸውን ወረቀት ታዘጋጃላችሁ። እንዲሁም መቀስ፣ ማጣበቂያ፣ እኔ እዚህ ጋር ቢጫና አረንጓዴ ቀለም ያላቸውን ወረቀቶች አዘጋጅቻለሁ። አረንጓዴውን ለግንዱ ተጠቀማለሁ፣ ቢጫውን ደግሞ እንደዚህ ለሚያምረው ለምንሰራው አበባ ተጠቀማለሁ ማለት ነው። በመጀመሪያ ግንዱን ስለሆነ የምሰራው ግንዱን አዘጋጃለሁ። ይሄ ሁሉ ወረቀት ስለሚበዛብኝ የሚያስፈልገኝን መጠን ያህል ወረቀት እቆርጥና አዘጋጃለሁ። እሺ ልጆችዬ፣ ለግንዱ መስሪያ የሚሆነውን ወረቀት በዚህ አይነት መልኩ አዘጋጅቻለሁ። በመቀጠል ባዘጋጀሁት መጠምለያ ቀስ ብዬ እንደዚህ ጫፉን በመያዝ ጠመልለዋለሁ። ከዛም ጫፉ ላይ እንዳይፈታ ማጣበቂያ እንቀባዋለን። በዚህ አይነት መልኩ መጀመሪያ ግንዱን ካዘጋጀን በኋላ በመቀጠል ደግሞ እንደዚህ አድርገን ወረቀታችንን በመጀመሪያ ሁለት እኩል ቦታ እናጥፈዋለን። ሁለት ቦታ አድርገን ሁለቴ መስራት እንችላለን። መጀመሪያ አንዱን እንደዚህ እናደርግና በዚህ አይነት መልኩ ቆርጠን ካዘጋጀን በኋላ ቀስ ብለን እንፈተዋለን። ያጠፍነውን እጥፋቱን እንደዚህ ከፈት እናረግና በጥንቃቄ ገልብጠን እናጥፈዋለን። እዚህ ጋር ማጣበቅ ስላለብን ቅድም ያልቆረጥነውን የወረቀት ክፍል በስሱ ማጣበቂያችንን እንቀባና ከዛኛው ወረቀት ጋር እናጣብቀዋለን። ስለዚህ እዚህ ከታች ካለው ወረቀት ጋር እንደዚህ አድርገን በጥንቃቄ እናጣብቀዋለን። በመቀጠል እዚህ ጋርም ሌላ ስላለን እነሱንም በዚህ አይነት መንገድ እናዘጋጀዋለን። እሺ ልጆች፣ በዚህ አይነት መንገድ ካዘጋጀን በኋላ አሁን ግንዳችንን እንደዚህ እናደርግና ጫፉን ቆርጠን እዚህ ወረቀታችን ጫፍ ላይ ደግሞ ሌላ ማጣበቂያ በስሱ እናድርግና
እንደዚህ ካደረገን በኋላ ቀስ ብለን ወደ ታች እንደዚህ እያዛነፍን እንጠመልለዋለን። ልጆች ባያችሁት መንገድ እንደዚህ አድርገን ወረቀታችንን ጠምለለን ጨርሰናል። ያምራል አይደል? የእናንተም ልክ እንደዚሁ የሚያምር አበባ እንደመጣ ልጠራጠር። እስኪ ደግሞ ሌሎች አበባ ውስጥ እንክተተው። አያችሁ እጅብ ሲሉና በጋራ ሲሆኑ አበቦቹ በጣም ያምራሉ። እንደዚህ በቀላሉ በወረቀት እንደዚህ ወረቀትን ቆራርጣችሁ በተለያየ ቅርጾች አበቦችን በመስራትና የአበባ ማስቀመጫ ውስጥ በማስቀመጥ የበለጠ ውበቱን ደግሞ ማምጣት ይቻላል። እሺ ልጆችዬ፣ ዛሬ የሰራነውን ስራ ሁላችሁም እንደወደዳችሁ ተስፋ አደርጋለሁ። በሚቀጥለውም ጊዜ ስንገናኝ ደግሞ እንደዚሁ እናንተን የሚያሳትፍና እናንተን እንድትሰሩት የሚያደርጋችሁ አንድ ቆንጆ ስራ ይዤላችሁ እመጣለሁ። ምን እንደምንሰራ ልንገራችሁ ልጆች። በጣቶቻችን እያንቀሳቀስን የምንጫወትበት የወረቀት አሻንጉሊት እንሰራለን። አሻንጉሊቱን ለመስራት የሚያስፈልጉን ነገሮች አሉ። ወረቀት፣ መቀስ፣ እነዚህ ነገሮች ታዘጋጃላችሁ። በአካባቢያችሁ የምታገኙትን ማንኛውንም ወረቀት መጠቀም ስለሚቻል ዝግጁ ሆናችሁ ጠብቁኝ እሺ ልጆችዬ። ታዲያ ዛሬ የሰራነውንም ስራ መስራታችሁን እንዳትረሱ። በጣም ጎበዞች። ሁሌም እንደምላችሁ ራሳችሁን ጠብቁ። ለትምህርታችሁም ጊዜ ሰጣችሁ ትኩረት ሰጣችሁ በማጥናት ጥሩ ውጤት እንድታመጡ መበረታት ይኖርባችኋል እሺ። በጣም ጎበዞች። በጣም ወዳችኋለሁ። በጣም ናፍቃችኋለሁ። ቻው ቻው ኢትዮጵያ ልጆች።